first thing they did when they came to power was killing Tigrayans, persecuting Tigrayans, imprisoning Tigrayans, harassing Tigrayans. This is what these women have done. They are called female ministers. In March 8, we condemn these ministers. We condemn these ministers. بطعمي وبطعمي بلحزن يا وجي دكانستيو بعال سب هزب يخبر العالم بطعمي أسازنال የዓለም ህዝብ የሴቶች ቀን እያከበረ ነው። ዓለም አቀፍ በዓል ነበር። በሀገር ቤት ያሉ እህቶቻችን ግን የማይፈልጉትን ጽንስ ተሸክመው ያለ መድኃኒት በወሊድና በሌሎች በሽታዎች እየሞቱ ነው። በረሃብም እንዲሁ እህቶቻችን እየረገፉ ነው። እኛ እሱን ለማንጸባረቅና ለዓለም ማህበረሰብ ለማሳወቅ ነው የወጣ ነው። We condemn all female ministers in Ethiopia. We condemn all ministers in Ethiopia. We condemn Abiy Ahmed. ናይ ለማንተ ዓላማና ናይ ዲታ ዛሬ ወደዚህ መጣንበት ዓላማ የሴቶች ብቻም ሳይሆን መላው ህዝባችን እየወረደበት ያለው ግፍና በተለይም በመድኃኒትና ምግብ ጦይ ተከሰተው እልቂት በዚሁ ዓለም አቀፋዊ የሴቶች በዓል ዓለም እንዲያውቅልን ለማድረግ ነው። Women ministers have blood in their hands. They have blood in their hands. የእንግሊዝ የፓርላማ አባላት በትግራይ ሴቶች ላይ የደረሰውን ዘግናኝ ጾታዊ አመጽና ጥቃት ባለም አቀፍ የወንጀል ፍርድ ቤት እንዲታይ ሐሳብ አቀረቡ። ጉዳዩ ለተባበሩት መንግስታት የጸጥታው ምክር ቤት እንዲመራም ነው የፓርላማ አባላቱ ጥሪ ያቀረቡት። በብራቱ ይባላ አዘጋጅቶታል። ፍሮይኒ መንገሻ ታቀርባለች። የእንግሊዝ የፓርላማ አባላት የዘንድሮ የዓለም አቀፍ የሴቶች ቀን ማርች 8 በትግራይ ሴቶች ላይ የደረሰውን አስከፊ ጾታዊ ጥቃት ከህልውናቸው በላይ በመሆኑ ትኩረት ሊሰጠው እንደሚገባና ወንጀል ፈጻሚዎቹ ለፍትህ እንዲቀርቡ በመጠየቅና ተዛማጅ ጉዳዮችን በማንሳት ማክበራቸው የኤርትራ ሀብድ ረገጽ ዘግቧል። የእንግሊዝ የፓርላማ አባላቱ ስብሰባ የቀድሞ የኢትዮጵያ ሴቶችና ህጻናት ሚኒስተር ወይዘሮ ፊልሰን አብዱላሂ፣ ጋዜጠኛ ሉሲ ካሳ፣ የህግ ባለሙያ ኢወሊና ኦቻብናና ሌሎች ታዳሚዎች በተገኙበት ሴቶች ቀን መከበሩን ዘገባው አመላክቷል። በፋሽስቲ አብይ ቡድንና በአምባገነኑ የኢሳያስ ወታደሮች በትግራይ ሴቶችና ልጃገረዶች ላይ የተፈጸሙ ዘግናኝ ጾታዊ አመጽና ጥቃት ለበዓሉ ታዳሚዎች በዝርዝር ቀርቦላቸዋል። በፋሽስቲ አብይ ቡድንና በአምባገነኑ ወታደሮች በትግራይ እናቶችና ልጃገረዶች ላይ በቡድን ጾታዊ ጥቃት መፈጸሙን ጨምሮ ተጋሩ እናቶችና ልጃገረዶች ልጅ እንዳይወልዱ ማህፀናቸው ላይ ባዕድ ነገሮች በመጨመርና ጉዳት በማድረስ የተፈጸሙ ጭካኔ የተሞላበት ግፍ ለእንግሊዝ የፓርላማ አባላት ድንጋጤና አምሮ መረብሽ እንደፈጠራላቸው ተገልጿል። ከሊቨርፑል የተወከሉ የፓርላማ አባልና የሁሉም ምክር ቤቶች ረዳት ሊቀመንበር ሎርድ አቶን በበዓሉ ላይ እንደገለጹት የእንግሊዝ መንግስት ወንጀል የፈጸሙ አካላት ወደ ፍርድ እንዲቀርቡ ብዙ መስራት ይጠበቅበታል ብለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትና የሰብአዊ መብቶች ምክር ቤት የጄኖሳይድ ወንጀልን በተመለከተ የጸደቀውን ዓለም አቀፍ ስምምነት ከማስከበር አንጻር አሳዛኝ ውድቀት ማሳየቱን የምክር ቤቱ አባል ሎርድ አቶን ገልጸዋል። በመሆኑም የጸጥታው ምክር ቤት መደበኛ መቀመጫ ያላቸው ሀገራት ወንጀሉን የፈጸሙ አካላት እገዳ ከመጣል ጀምሮ በዓለም አቀፍ የወንጀለኞች ፍርድ ቤት ላይ ጉዳያቸው እንዲታይ በማድረግ ኃላፊነቱ ሊወጣ ይገባል ብለዋል። በሴቶች ላይ እየደረሰ ያለውን ዘግናኝ ግፍ ጨምሮ የሴቶችና የልጃገረዶች ጾታዊ ጥቃት እንደ ጦር መሳሪያ መጠቀም ወንጀል የእንግሊዝና ፈረንሳይ በምክር ቤቱ አባልነታቸው ቋሚ የመቀመጫ ወንበር ተጠቅመው ጫና መፍጠር ይገባቸዋል ብለዋል።